Hello, friend. السلام عليكم ورحمة الله وبركاته. ودنا يتكبراتش ودي تشانالي بيتساوش. سلام دينا يستلينينا الحمد لله. وي ساري ساري يمي أسفرر نقر نيجي الله تشمتو اني راسو وي فرانو بنقراتش لأي يوتم يعني ببكوتم مالتنا واللي بتعملو مي أسفرر ولكن دم التايوت يي يم التايوت انقده أراكيلو አራኪሎ የገበው ብንለው ይቀላል ማለት ነው። አራኪሎ የገበው ብንለው ይቀላል እላችኋለሁ ወዶቼ። ውድ የተከበራችሁ ውድ የቻናሌ ቤተሰቦች ቻናሌን ሼር ላይክ ሰብስክራይብ ማድረግ አሳድጉልኝ እላችኋለሁ። ዛሬ ማቀርብላችሁ ይህ የምታዩት በጣም አስፈሪና ማንኛውም ሰው የማይደፈረው እንስሳ ነው ማለት ነው። ጅብ እንግዲህ በስሙም እንደውም ደግሞ የሚያስፈራ ነው በጩኸቱም በሁሉ ነገሩ የሚያስፈራ ነው ማለት ነው። ጅብ ሱብሃንአላህ በዛሬው ለት እንግዲህ የሰማሁት ይሄን ይመስላል። እስኪ ተከታተሉት። በአዲስ አበባ ነው ይሄ ነገር እየተፈጸመ ያለው። አዲስ አበባ ነው አመናችሁ ማላመናችሁም እንግዲህ በጣም እየተዋበች ባለችው በአዲስ አበባ ነው ማለት ነው ውዶቼ። በአዲስ አበባ ነዋሪዎች እየተፈጸመ ያለ ወይም ደግሞ እየተካሄደ ያለ ነው ማለት ነው። ገና ብዙ እና ያለንላችኋለሁ። ነዋሪው ጅብ እየደነ ነው ይለናል ዘገባው ማለት ነው። በአንድ ምሽት 14 ጅቦችን ገለዋል እያሉ ነው ማለት ነው። በአዲስ አበባ ዙሪያ ሸገር ከተማ ገላን አካባቢ ዳሊቲ ወረዳ ትናንት አንድ ህፃን በጅብ መበላቱን ተከትሎ የአካባቢው ነዋሪዎች በወሰዱት የበቀል እርምጃ 14 ጅቦች መገደላቸውን የዳሊቲ ወረዳ ሰራተኛ የሆኑት አቶ ባጫ ተረፈ ለቢቢሲ ተናግረዋል ይላል ማለት ነው። በነገራችን ላይ ህፃኖች ሊጫወቱ ብቻቸውን ሊጫወቱ አልበቃም፣ በእንስሳም በሰውም እየተደፈሩ ነው። አላህ እዝነቱን ያወርድልን። ህፃናቶች ምንም የማያውቁትም ይህ የትላልቆቹ ወንጀል ነው እንጂ ህፃናት ምንም የሚያውቁት ነገር የለም። እንግዲህ አላህ ተው ይበለው ሁሉንም ይቀጥላል ማለት ነው። ኃላፊው ጨምረው እንዳሉት ህፃኑ የተበላበትና 5 ሄክታር የሚሸፍነውን የጅቦች መደበቂያ ቦታ ለማጽዳት ከዚህ ቀደም 2 ግራይደሮች መገዛታቸውን ተናግረዋል። በጅቦቹ ላይ የሚወሰደው እርምጃም ይቀጥላል ብለዋል ማለት ነው አቶ ባጫ ተረፈ። በስፍራው ከ100 በላይ ጅቦች እንዳሉ ኃላፊው ተናግረዋል። ሱብሃንአላህ ያው ያሉበትና ከ100 በላይ የተከማቸበት ቦታ ቀርሳ የሚባል ቦታ ነው። እዚያ አካባቢ ጅብ አልፎ አልፎ ይታያል። ትላንት ረፈድ 4 ሰዓት ተኩል አካባቢ የሰፈሩ ልጆች ወጣ ብለው ሲጫወቱ ነበር። ከዛ መሃል አንድ 2 አመት ህፃን ነው ድንገት ጅብ ወደ ጫካ ይዞት ሄደው ይለናል። ሱብሃንአላህ በጣም ነው የሚያሳዝነው። እዚህ ላይ ቀለል አድርገን እናነባዋለን፣ ቀለል አድርገን እንሰማዋለን እንጂ በጣም አስከፊና አሳዛኝ ነገር ነው። አላህ ይጠብቀን እላችኋለሁ ውዶችዬ። ያው ጅብ እንግዲህ ወደ ጫካ ይዞት ሄደው ቀን ስለሆነ ልጆቹ ጨዋታ ላይ ነበሩ። በአጋጣሚ ጅቦች በዚያ ይመላለሱ ነበር በቀኑ ማለት ነው። በእርግጥ ከዚህ ቀደም ጅብ በስፍራው ብዙም ሰው አይተናኮልም ነበር። አስባችሁታል? አብረውት እየኖሩ ማለት ነው። ሱብሃንአላህ። የህፃናቱ እናት ለእርዳታ ስትጮህ ህዝብ ወጥቶ 14 የሚሆኑ ጅቦች ላይ እርምጃ የወሰደው የተገደሉትን ጅቦች ሰብስበን አቃጥለናቸዋል ብለዋል። ሱብሃንአላህ። የሚያነጋግር ነው። የሚያነጋግር አካባቢ ነው ማለት ነዋሪዎቹ እንዴት ነው የሚችሉት? የተረፉት ሌሊት የተረፉት ጅቦች ቢወጡም ጉዳት ሳያደርሱ ተመልሰዋል። ዛሬም ህዝብ ወጥቶ ያደናቸው ይገኛል ብለዋል ማለት ነው። ሱብሃንአላህ። አላህ ይጠብቀን ልጆቻችሁንም ልጆቻችንንም እኛንም አላህ ይጠብቀን ነው የምለው። በጣም ነው የሚያሳዝነው ወላሂ። ይህ ማለት እንግዲህ የልጆች ሳይሆን የህፃናቶች
ሳይሆን የእንስሳቶች ሳይሆን ጥፋትና ወንጀሉ የትልልቆቹ አኗኗርና የትልልቆቹ አስተሳሰብ ወንጀላችን ነው ማለት ነው። አላህ ሱብሃነሁ ወተዓላ ከወንጀላችን አጽዳንና እኛ በምንሰራ ወንጀል ሳይሆን እንዳንተ ደግነት ምህረትህን ላክልን ነው የምንለው። ምክንያቱም እዚህ ጋር ህጻናት፣ እንስሳትና ምንም ስለ ፖለቲካ የሚሆን ስለምንም የማያውቁ ነፍሳቶች ናቸው ማለት ነው እየተጎዱና እያለቁ ያሉት። አላህ ሱብሃነሁ ወተዓላ ምህረትህን ዞር በልልን፣ ኢትዮጵያን አትርሳ እንላለን። እስኪ ላይክ፣ ሼር፣ ሰብስክራይብ እያደረጋችሁ እንደዚህ ገራሚና እናንተ ጋር መድረስ የማይችሉ አዳዲስ መረጃዎችን እኔ ከታዋቂ ሚዲያ ወይም ደግሞ ማህበራዊ ሚዲያ ግን ብዙም በዩቲዩብ ወይም በቲክቶክ የማይታወቁ ግን በቴሌግራምም በምንም የሚሳተፉ አሉ። ከነሱ እየተቀበልኩኝ አቀርብላችኋለሁኝ ማለት ነው። በጣም የሚዘገን ነገር ነው። ብስሚላ አላህ ሱብሃነሁ ወተዓላ ብቻ ወንጀላችንን ይማርልን ነው የምንለው። ሀገራችንንም ቤተሰቦቻችንንም እኛንም ስራችን ነው እንዲህ እንትን የሚለን ማለት ነው። ስራ ትልቁ ነገር ነው። ሰው የዘራውን ያጭዳል ነው የሚባለው። እንግዲህ አዲስ አበባ እንደምታዩት በጅብ መንጋ ደዋን ማየት ይዛለች ማለት ነው። እንዲሁም የወደፊት ሀገር ተረካቢ የሆኑ ህጻናቶችን እያጡበት ይገኛል። አስባችሁታል? በጣም ከባድ እኮ ነው ወላሂ። በእንዲህ አይነት ከተማ ላይ ገላን እንግዲህ ገላን ከተማ በነገራችን ላይ እኔ ሂጄባት ኖሬባት አውቃለሁ። ደብረ ገላን ትባላለች ማለት ነው። እዛ ማለት ይሄ ማለት እንግዲህ የሰው መኖሪያ ነው። በእርግጥ ጫካ አለ። አካባቢው የእንስሳቶች መኖሪያ ነው ማለት ይከብዳል። ብቻ አላህ ሱብሃነሁ ወተዓላ ይህን ከሰው ጋርም ወይም ደግሞ ሰውን እንዲደፋፈር የሚያደርገው የኛ ወንጀል ነው እና ወንጀላችንን አላህ ይማርልን ነው የምንለው። ጅብ ሰውን አይበላም ነበረ፣ ግን አሁን ብላ ተብሎ ካልታዘዘ ጅብ ሰውን አይበላም ነው የሚባለው ማለት ነው። አሁን ግን ይኸውና እንደምታዩት ህጻናቶችን እንደዚሁም ደግሞ እንስሳቶችን በመዳፈር ላይ ይገኛሉ ጅቦች ማለት ነው። አላህ በቃ ይበለን፣ ሀገራችንን ሰላም አላህ ያደርግልን፣ ወንጀላችንን አላህ ይማርልን እላችኋለሁ። ውድና የተከበራችሁ ውድ ቻናሌ ቤተሰቦች ላይክ፣ ሼር፣ ሰብስክራይብ በማድረግ ቤተሰብ እንሁን። አዲስ መረጃዎችን አቀርብላችኋለሁኝ። እናንተ ስታበረታቱኝ ነው እኔም የምበረታውና ደስ እያለኝ የማቀርብላችሁ ማለት ነው። እዚህ ጋር እናንተ ካላበረታታችሁኝ ላይክም ሼርም ካላደረጋችሁኝ እኔ አልበረታታም። እንዲሁም ይከፋኛል፣ ደስ እያለኝም አይሆንም የማቀርብላችሁ ማለት ነው። እናንተ ከጎኔ ከሆናችሁ ሁሌም ደስተኛ ነኝ። አመሰግናለሁ። ሁላችሁንም ከልብ ነው ማመሰግነው። ወጀዛኩሙላህ ኸይር። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።